ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬ እስኪ ወጣ ያለ አዝናኝ የሆነ መረጃ ላድረሳችሁ። ሁላችንም በዚህ ጊዜ ድብርት ላይ ነን። እስኪ በጣም የሚጣፍጡና አዝናኝ የፍቅር ቃላቶችና የፍቅር ጥቅሶች ላስደምጣችሁ አብራችሁኝ እንድትቆዩ ጋብዛለሁ። መልካም ቆይታ። የመጀመሪያው ጥቅስ እንግዲህ የሚሆነው ፍቅረኛ ላላችሁ ለወንዶች ነው። ፍቅረኛ በትንሽ ምክንያት ካኮረፈች ወይም ከተጣላች እንዲበላት የተገደበ ፍቅር ውስጥ ከሆንሽ ግድቡን አፍርሺ ፍቅሬ። እኔ ላንቺ ያለኝ ፍቅር ገደብ አልባ ነው። ፍቅር ልኬት የለውም። የኔን ፍቅር ለመለካት ያሰብሽበት መንገድ እየተሳሳተ ነው። አንቺን ሳፈቅርሽ እንዲሁም ያለምንም ምክንያት ነው። በምክንያት ስላፈቀርኩሽ ፍቅሬ ሁሌም ድንቅ ነው። በዓለም ላይ አስደናቂ ክስተቶች፣ ሚስት ባልዋን ብር ካልጠየቀች፣ ሴቶች የግብዣ ቢል ሲከፍሉ፣ ሴቶች ያለ ሜካፕ ካወጡ፣ ሁለት ሴቶች ዝም ብለው አብረው ሲቀመጡ፣ ወንድ ልጅ አንድ ሴትን ብቻ አፈቅርሻለሁ ሲል። ፍቅር የራሱ ውበትና ዜማ አለው። ያፈቀረ እንጂ ማንም አይሰማውም። ፍቅር እንደ ጦርነት ነው። ለመጀመር ቀላል ነው፣ ግን ለመጨረስ በጣም አስቸጋሪ ነው። አይኖቼን ጨፍኜ አንቺን አስባለሁ። አይኖቼን ገልጬ አንቺን አስባለሁ። አንቺንም እያሰብሽኝ እንደሆነ ማወቅ ፈልጋለሁ። አምነህ ልብህንም ስለጠየቅኸው ከዛም በከዳህ ሰው ላይ ፈጽሞ እንዳታዘን፣ ምክንያቱም ሰውየው አንተን ሳይሆን ራሱን ነውና የከዳው። ፍቅር ምን እንደሆነ ስታውቁ ነው ለዋጋው መስዋዕት የምትከፍሉት። የእውነተኛ ፍቅር መሰናክሎች፣ አንደኛው ቅናት፣ የሰው ወሬ መስማት፣ በመሃከላቸው መተማመን መጥፋት፣ ለኔ ብቻ ጊዜ ስጠኝ ስጭኝ ማለት ሲመጣ፣ እሱ ከሴቶች እሷም ከወንዶች ጋር አትገናኝ ማለት ሲጀመር፣ መደማመጥ ሲያቅታቸው፣ በጋራ የወሰኑትን ጉዳይ በተናጠል ሲነዱት፣ ሲገናኙ የፍቅር ጨዋታ ቀርቶ ክርክር ሲመጣ፣ እንከን ወይም የእሷን እንከን መታየት ሲጀምሩ፣ ላለመስማማት ሲስማሙ፣ እኔን ብቻ ስሜኝ ስማኝ ማለት ሲመጣ፣ ራሳቸውን ለማሳደግ መጣር ሲያቅታቸው፣ በአስተሳሰብ እየተራራቁ ሲመጡ፣ ከላይ ያሉት ነጥቦች በእውነተኛ ፍቅር ውስጥ መከሰት ሲጀምሩ፣ ያኔ ለፍቅራችሁ ስትሉ ንቁ። እመኑኝ ንቁ፣ አለበለዚያ የት ይደርሳል ያልነው ፍቅር ዛፍ ቀበሌ ቆረጠው እንደሚባለው። የፍቅር ያማረ ነው። ፍቅር የሆነ ቤተሰብ ይመሰረታል፣ መጨረሻው ያምራል እያለን የተደነቅንበት ፍቅር ታሪክ ወደ መሆን ይቀርና ጊዜውን አልፎ ወይኔ ምነው እንዲህ ባደረከኝ እያለን በጸጸት ዓለም ጋር የምንገረፍበት ጊዜ እንዳይመጣ ካሁኑ እናስብበት። ወንድሜ ፍቅር የለን ከማለት በፊት እኔ ውስጥ ፍቅር አለ ወይ ብለህ ራስህን ፈተሽ። ሚስት የምትሆን ሴት የለችን ከማለት በፊት እኔ ባል መሆን እችላለሁ ወይ ብለህ ራስህን መርምር። እህቴ ወንድ እንጂ ባል የለም ከማለትሽ በፊት እኔ ጥሩ ሚስት መሆን እችላለሁ ወይ ብለሽ ራስሽን ጠይቄ። ጥሩ ጓደኛ የለን ከማለትሽ በፊት እኔ ጥሩ ጓደኛ መሆን እችላለሁ ወይ ብለሽ አስቤ። አዎን ወዳጆቼ፣ ማንም ሰው ጥሩ ከሆነ ጥሩ ነገሮች ሁሉ ከሱ መራቅ አይችሉምና። ብስለት ማለት ስህተትን ከተረዱ በኋላ መመለስ፣ ተሳስቼ ነበር ለማለትም አለመግደርደር፣ በችግር ጊዜ ተስፋ አለመቁረጥ፣ በሐዘንም ጊዜ አለመደናገጥና ራስን መቆጣጠር፣ የተጣሉትን ወዳጅ ሚስጥር አለመባከን፣ መልካም ውለታውን አለመርሳት፣ ሳይመች ተለማማጭ፣ ሲመች ተሳዳቢ አለመሆን። ውድና የተከበራችሁ የቻናላችን ቤተሰቦች እንግዲህ ዛሬ ይህ ለመጀመሪያ ጊዜ ነው። በቀጣይነት የዚህን እያየን ሌሎች የተሻሻሉ የፍቅር ጥቅሶችና መረጃዎች አደርሳችኋለሁ። ያላችሁበት ሰላማችሁ ይብዛ። ባይ ባይ።